የት ነው የመጣሽው? ከአሜሪካ። ከአሜሪካ? በጣም ቴንክ ዩ ሶ ማች። በእውነት ምን ትምህርት ቤት ነው የምትማሪው? ቤት ከሰመንቺ ስኩል። ልክ ነው። በጣም ውድ ነው አልኩ ብዬ እዛ ትምህርት ቤት ፍች ከሰመንቺ ስኩል እኮ ነው ያልኩት። ፍች ከሰመንቺ ስኩል በጣም ትምህርት አስጣጣቸው አሪፍ ነው። እንደ ስሜ ያደረከው እኮ ምን አደረኩት? እንደ ስምሽ አደረኩት? ቀስ ብለሽ በይው እስኪ፣ ምን እንደነበር ያልሽው? ሪች ክሬስት ክሬስት ኤሌመንተሪ ኤሌመንተሪ ስኩል። አሁን ይህን ሰምታችኋል። ግን ምግብ ግን ያበሏችኋል? ምን እንደምትበሉት ፒዛ ምናምን እንበላ። ኦኬ። እኛም ጋር ባይዘ ምግብ ምገባ አለ ታውቂያለሽ። በነገራችን ላይ ፒዛ የተወሰደው ከኢትዮጵያ ነው ታውቂያለሽ። መነሻው ቂጣ ነው እና መነሻውን እንመግባለን እኛ ደግሞ ያው እንደ አቅሚቲ። ኖ እንዴት ጓደኛዬ ፒዛ ከ ፔረስ ነው የመጣው። የኮሜዲየን ስራ ነው። ተሳስተሻል እናት። ባ ምንድን ነው አሁን አንተ ምክንያት ከጋጠ ጣጣ መጣ ማለት ነው። ገበር ምንድን ነው? ገቨርንመንት። ገቨርንመንት። ምጣድስ ምንድን ነው? መጣድ። ገበር ምጣድ ምንድን ነው? አንድ ላይ የገቨርንመንት መጣድ። የገቨርንመንት መጣድ ዳቦ ምጣድ ነው። እሺ፣ ድፎ ዳቦ የተባለው ለምንድን ነው? ድፍን ነው። ድፍን ነው። ኢትዮጵያ ውስጥ ታውቂያለሽ፣ ድፎ ዳቦ ሲጋገሩ ሴቶቻችን ዳቦ ደፋች ነው የሚባለው። ለምንድን ነው ዳቦ ልድፋ የሚሉት? ትደፋዋላ ዳቦ ስትጋግረው። ብራቮ ብራቮ ብራቮ፣ ብሪሊየንት። ይህ በትክክል መልሰሽዋል። ሊጡ ወደ ምጣዱ ስለሚደፋ ዳቦም ልድፋ ያለ ዳቦ ልድፋ ይባላል። ይህን ባይዘ ብዙ ሰዓትም ላይ ሀሜት አለ ይባላል። ከሊት እንዲህ አድርጋ ያቺ ከሊት እንደዚህ አለ ወለ አለ። ሚጫወቱት እኮ የሰው ስም እያነሱ እያጠጡ፣ ለምሳሌ እየጠጡ እንደዚህ አደረገች እንደዚህ አደረገች እንደዚህ እንደዚህ አደረገች። አሁን አንተ ቡና ጠጣ። እኔ አልጠጣም። ድሮ ጠጣ ነበር ልጅ እያለሁ፣ ከዛ ተውኩ ተውኩ ተውኩ። ይኸው ስንት ዓመት። ወተትስ እጠጣለሁ። አንተ ጻነ ተወለ። ሰዎች አንድ ሲኒ ቡና አይበቃቸውም? ለምንድን ነው ቁጭ ብለው የሚደግሙት? አሁን ምርጥ ከሆነ ቡናው ያረጋታል። እሺ፣ ቡና በቅቤ እንደሚጠጣ ታውቂያለሽ? ጸጉር የሚቀባው ነው። ጸጉር ቅቤ ይቀባል እንዴ? እና ምግብ ሰርታ አታውቅም? ሽሮ በዘይት ነው። ቅቤ የሌለው ሽሮ አለ እንዴ? ጉድ በላ። ቅቤ ሲጀመር ዝም ብለው ሲጀመር ቅቤ የሌለው ሽሮ አለ እንዴ ነው ያልሽው? የለም እኮ ሲጀመር ሽሮ ቅቤ አየችው መቼ ነው? አሁን በቅርቡ አይደል እንዴ? ቅቤ ከየት ይመጣል? ቅቤ ሀብታም ቤት ወይ ደግሞ ገጠር ከብት ያለው ሰው ቤት። ሀብታም ሲጀመር ሽሮ አይበላም። ዶኬ የምግቡ ቢጫ ነው ቅቤ። የፀጉሩ ደግሞ ነጭ እንደዚህ አይነት ነው። እንደዚህ አይነት ነው። እንደዚህ አይነት ነው። ነጭ ቅቤ የፀጉር ተቀብተሽ ታውቂያለሽ? ሲገባ እንደ ቤትሽ ቁጠሪ። እሺ፣ የተመቸሽ ነገር ምንድን ነው? እዚህ ከመጣሽ ምንም አልተመቸሽም? ስንት ዓመት ነው? የምትወጂው ምግብ ምንድን ነው? በጣም ይመችሽ? ምስር። ምስር ይመችሻል? አዎ። ስጋ ወጥስ? ስጋ ወጥም ይመችኛል። ስጋ ወጥም ይመችሻል። ጎመን ይመችሻል? አዎ። ሽሮስ? ሽሮም ይመቸኛል። ጥቅል ጎመን ይመችሻል? አዎ። ቀይ ስር ይመችሻል መሰለኝ ሳስበው። ለም ይመችኛል። ድንች ወጥ ይመችሻል በል? አዎ። ዱባ ወጥ ግን አሪፍ ነው። አዎ። ክክ ወጥ ይመችሻል? አዎ። ሌላ የሆነ ዝም ብዬ ሳስበው ክክ፣ አተር ክክ ይመችሻል? አልጫ? አዎ። ኦኬ። ጎመን በስጋ ስዴ ነው? ደህና ነው። ወዘናሽ ላይ ይመችሻል? አዎ። ስፓጌቲን እንዴት ታየዋለህ? ፓስታ? ፓስታ? ወደላይ ወጭ። የማይጣፍጥ ምግብ ምንድን ነው? ምስር። ምስር። ወደ ቀድሞ ነገራችን ተመልሰናል። ትምህርት ቤት የሚመች አስተማሪ ማለት ነው? ትልቅ ሰው። የተረገጠ ዘይት ምንድን ነው? ፊኛ ነው። ወተት ከየት ነው የሚገኘው? እንገዛል። የሚሸጠው ሰውዬ ከየት ነው የሚያመጣው? ወደዛ ሄዱ። ከዛ ሲጋ አጠፉ። እሺ፣ ኢትዮጵያ ደህና ነች? ሀብታም? ሀብታም። የምን ሀብታም? ምን አላት? የሆነ ምናምን እንደዚህ አይነት አላት።
አላት። እንዴት አይነት? ነጭ ምናምን ነገር አላት? አዎ። ምንድነው ያ ነጭ ነገር? ለምንም አሁን ስንት አመትሽ ነው? 6 አንዳንድ ሰው በተለይ ምሳ ሰዓት ላይ ጉቦ ይበላል። ጉቦ ወይ ቁርስ ላይ ራት ላይ ምናምን ጉቦ ይበላል። ከምን ጋር ነው የሚበላው ጉቦ? ጉቦ እኮ የቀበሌ ወሬ ነው። አሁን በቀበሌ ትከላከላል። ትክክ ጭቅጭቅ አለ አለ ብዙ ጊዜ። በጣም ስልችት ያለ ነገር ጭቅጭቃቸው ነው ቀበሌ። ይጨቃጨቃሉ። ቤትን ካልወሰድክ ይላሉ። አዎ ቤት መውሰድም እኮ ተጀምሯል። አታውቅም? ኧረ እኔ አላውቅም። ወይ ነው ጉዴ ፈላ። የት ሰፈር? የት አሁን እኛ ሰፈር ቤት ሊወሰድባቸዋል። የነማ? የጎረቤት። ማን ነው የሚወስደው? ማን ነው? ቀበሌ ነው። ምን ልሁን ብሎ ነው የሚወስደው ቤታቸውን? ስንት ዓመት ይኖሩበት? ይሸጠው። ከባድ ነው ነገሩ። እና ጥሩ ነው መጥፎ ነው የሰው ቤት መውሰድ? መጥፎ ነው በጣም። መመረቅ ምንድን ነው? ብዙ ምርቃቶች አሉ። እንዴት? አሁን የትምህርት ቤት ምርቃት አለ። የሽማግሌ ምርቃት አለ። በቀን ለስንት ሰዓት ያህል ታጠኛለሽ? ቀን ወደ 6 6 ሰዓት በቀን? 6 ሰዓት ሙሉ አይከብድም? አይከብድም። ሙጭ ምን ምን ታጠኛለሽ? ሂሳብ፣ አማርኛ። እሺ ብዙ ነገር። በዚህ እድሜያችሁ ሂሳብና አማርኛ ያስተምሯችኋል? እና ለምንድን ነው የሚያስተምሩት? እንዴ ቆይ አንቺ አሁን ስንት ያክፍል ነሽ? አሁን አንደኛ ክፍል ልገባ ነው። ቆይ አሁን ለኬጂ ተማሪ ሂሳብና አማርኛ ምን ያደርግለታል? እንዴ ለምንድን ነው የማይሰራለት? ትምህርት እኮ ነው። ዲፕሎማ አለሽ አይደል? ዲፕሎማ የለኝም። አለሽ? የለኝም። እንደውም ከኮሜርስ ንግድ ስራ ኮሌጅ ተመርቀሽ 3 ዓመት ሰርተሽ አሁን አግብተሽ ወልደሻል። ኧረ ወይኔ። እንደዛ ነው። እንዴት ታዲያ ይህን ሁሉ ነገር ልታቅ ይቻልሽ? እችክች። ስንት ዓመትሽ ነው በትክክል? ስድስት ዓመት ከሆነች ስንት ዓመት ሆነሽ? 12 ማለት ነው? አይደለም፣ ጓደኛዬን አሁን በአራት ወር ነው የምበልጣት። ይሄን አታውቅም ወይ ጉድ? አሁን 6 ዓመትሽ ነው አንቺ? እሷ ገና 2 ዓመቷ ነው። በአራት ወር ነው የምበልጫት? በአራት ዓመት ነው የምበልጫት። እባክሽ አንቺ ደግሞ ሂሳባችን እንዴ? እችላለሁ። ለምን ሂሳብ እንማራለን ምናምን ስትይ አልነበር እንዴ? እና እንማራለን እና ታዲያ የሁለት ዓመት ልጅ አንቺ 6 ዓመትሽ ከሆነ በአራት ወር ነው የምትበልጪው? አዎ በአራት ወር ነው የምበልጪው። በአራት ዓመት ነው የምትበልጪው እንዴ? አሪ 4 ዓመት እኮ አይደለም። ምን ሆነሃል አንቺ? 6 ዓመትሽ ነው አይደለ? አዎ። 6 ሲቀነስ 2 ስንት ነው? 6 ሲቀነስ 2 2 እኔ እኮ መቀነስ አይገባኝም። እንደገና ብቻ ነው የሚገባኝ። ወጥ አለቀ አለቀ። ነይ ግቢ እናቴ። አንቺ በጣም አንደኛ ጥያቄ፣ ቦምቦሊኖ ከምንድን ነው የሚሰራው? ከዶናት ቤት ከዶናት ቤት። የችግር ቀን ምንድን ነው የሚበላው? እንዴ ዶናት ነው። ዶናት። ቂጣ የሚበላው መቼ መቼ ነው? ነገ ነገ። ስታረጂ ምን አይነት ሰው መሆን ነው የምትፈልጊው? ጥቁር ሰው። ጦርነት እንዴት ነው የሚጀመረው? ደስ። ሁለተኛ ፎቅ ላይ ነው ያሉት። እዚህ ስር ባለው ስልክ ታገኟቸዋላችሁ። ወይ ራበሽ እንዴ? አሁን አይደል እንዴ አይበላሹ? አሁን ምግብ ከሚመጣና ሽልማቱ ከሚሰጥሽ ምግብ በጣም ጥሩ። የመጀመሪያው ሽልማት ልስጥሽ።